ይኸውላችሁ እምነታቸውን አይቶ ነው እንጂ ቢለው አራት መሆናቸውን አይቶ አይደለም ጣሪያ ነቅለው ሲያስገቡ ገረመው እምነታቸውን አይቶ ፈወሰው ይላል ዛሬ ምንም ነገር የሚነሳው እምነት ታይቶ ነው ብቃት አይደለም ውፍረት አይደለም እምነትን አይቶ ያስነሳዋል የሆነ ነገር ይነሳል በኢየሱስም ይሆንባቸዋል እግዚአብሔር ሆይ እናመሰግናለን እንባርካለን ዛሬ ወደ ጉባኤው የሚገባ ይሄ ጽዋ ከትንሳኤ መንፈስ ከመነሳት ጋር የመተባበር ስለሆነ ይሄንን በሚጠጡት ሁሉ ላይ በሚበሉት ሁሉ ላይ ከመሰዊያ ጋር ይተባበራሉ የእምነት ሥራ ይሰራል የሆነ የማይቻል ነገር ከላያቸው ላይ ይሰበራል ቀንበር ይሰበራል የደስታ መንፈስ ይገባባቸዋል መዘመር ይጀምራሉ የተዘጋ አፍ ይከፈታል የማይሆን ነገር ይሆንላቸዋል በኢየሱስም ይሆናል ይሄ ጽዋ ይሄ ህብስት ወደ ጉባኤው ሲገባ ያንተ ሥጋ ነው ያንተ ደም ነው ካንተ ጋር በሚተባበሩት ሁሉ ላይ ትንሳኤው ይንቀሳቀስባቸዋል አምነው ይወስዳሉ በደስታ ይወስዳሉ በኃያል እምነት ይወስዳሉ ተአምራታቸውን ይቀበላሉ በኢየሱስም ልከነዋል ጉባኤው ላይ ልከነዋል ጉባኤው ላይ አሳልፈነዋል በኢየሱስም ይቀበሉት ጮክ ብላችሁ አንዴ ጮክ ብላችሁ ከኔ ጋር ቀኝ እጃችሁን ከፍ አድርጉና ዛሬም ወስደው ስጋና ደም የኔ ትንሳኤ ነው አይሰማኝም በል እንደ በኃይለኛ የኔ ትንሳኤ ነው የኔ ክብር ነው የኔ ምህረት ነው ስጋውን ስወስድ በረከቴን ወስዳለሁ ኃይሌን ወስዳለሁ ፈውሴን ወስዳለሁ የኢየሱስ ስጋና ደም በኔ ዘንድ የተወደደ የተከበረ የታመነ ነው በደስታ ህብረት አደርጋለሁ አሁን ፈውሴ ይመጣል ኃይሌ ይመጣል በረከቴ ይመጣል ጸጋዬ ይለቀቃል ይቅርታዬ ይመጣል በኢየሱስም አሜን በኢየሱስም ፈውሳችሁ ወደ ጉባኤ ይገባል በረከታችሁ ወደ ጉባኤ ተልኳል ኃይላችሁ ወደ ጉባኤ ይመጣል በኢየሱስም ተቀበሉ በዚህ ቪዲዮ የሚከታተለን ማንንም አይነት ሰው በኢየሱስም እቤቱ ትንሳኤ ይሁን አሜን እቤት የተኛ ሰው ይሄ ትንሳኤ መንፈስ ይውረድበት አሜን ይፈወስ አሜን የትም አገር ያለ በሌሊት የሚያይ በቀን የሚያይ ተአምራት ወደ ቤቱ ይግባ ህዝቡ ሁሉ እጁን ይዘረጋል በእምነት በናዝሬቱ በኢየሱስ ስም እንተነብያለን የተኛውን በሽታ ካንሰር ኤችአይቪ ሰው የማይችላቸው ልዩ ልዩ ደዌዎች በኢየሱስ ስም የተሰበሩ ይሁን እግዚአብሔር ሆይ ለታምራት ይህን ቪዲዮ እንልካለን አየሩ ላይ እናስቀምጣለን ታምራት ይሁን አይቼ ተፈወስኩ አይቼ ተለወጥኩ አይቼ ተባረኩ አይቼ ጨለማ ገለል አለ ይበል ለአንድ ለብቻኛ ሰው ጸልያለሁ ሰው ለሌለው ሰው ጸልያለሁ ደም በኃይል ስልጣኑን ይግለጥበት in the name of Jesus ተፈውሶ ይምጣ ድኖ ይምጣ ካልጋው ላይ ይነሳ ከተኛበት ይነሳ እስራቱ ይበጠስ አጋንንት ካለ በኢየሱስም እየጮኸ ይውጣ አዘዝኩ አሁን ሂድ በኢየሱስም በሰውነት ላይ የተጣበቀ ምንም አይነት ቀንበር የተሰበረ ይሁን in Jesus name የሆነ ተአምር ሆኗል ዛሬ የሚያምነን ካለ አሜን ይበል ግድ የለም ልከነዋል in Jesus name ልከዋል ለታምራት ይሆናል እግዚአብሔር እንደዚህ ብሎኛል የሞተ ነገር ይነሳል እንዲህ የሚቀሳቀስ እጅ ዛሬ ገብቷል በቃ የኔ ነገር ተነስተዋል እኔ ስለናንተ አላቀም የኔ ግን ተነሳ ዛሬ እየዘለለ ይሄዳል in Jesus name የኔም ነው የሚል አሜን ይበል እንግዲህ